ህብረተሰቡ የተነጠለ ፓርቲ ነው ያሉበትና አሁን ተነጥሏል ካሉኝ ለምንድነው ከዋህትን ይዞ ለመንግስት ማስረከብ ያቃተው? የሷይል እኮ አልጠፋም። የኢትዮጵያ ህዝብ እኮ ቮለንተሪሊ እየሞተ እየተሰዋ እየሄደ እኮ ነው። ከአሁን አዲሱ መንግስት ይልቅ የድሮ ሸይጣኖች ይሻሉኛል የሚለው ነገር አስተሳሰብ የያዘ ይመስለኛል። ሪፎርሙ በደንብ አልቆ አብሶሎ አይቶ የሚመነጠለው መንጥሮ ትክክለኛ ነው ምጃ መውሰድ ከተቻለ ከኦሮሚያ ኃይል ውጭ አይደለም። ህወሓት እንደምታውቀው የመዳናገር ስራ ከፍተኛ ችሎታ አላቸው። በሰው ህይወት ላይ ነው የምትወስነውና ከዛ በፊት ብዙ ምታወጣ ምታወርድ ምታጠነጥናቸው ነገሮች አሉ። በአማራ ላይ የሚወሰድ ያለው እርምጃ ይሄ ትክክል አይደለም ወደ መበቃቀል የሚያስወስድ ነው ብሎ መሰራጥሩ ማስተማር አለበት። ጠቅላላ ሰራዊቱን በሙሉ ከላይ የመረስ ከታችኛው አማራር ድረስ በራሱ መዋቅርና መንገድ አዘጋጅቷቸዋል። ይሄ ስራ እንዲደርቅ ወይ ተቀባይነት እንዳይነራቸው የማድረግ ስራ ምንድነው? መንግስታው መዋቅር ነው። በአንድ አማርኛ አባባል ምን አለ? ሲሮጡ የታጠቁት ሲሮጡ ይፈታል ይባላል። ሰላም ተናስተልን የተወደዳችሁና የተከበራችሁ ውድ የኛ መድረክ ፕሮግራም ተከታታዮቻችን፣ የኛ መድረክ ፕሮግራማችን ተጀምሯል። በወቅታዊ ሀገራዊ ጉዳዮች ላይ የተለያዩ ሐሳቦችን እያነሳለን እንነጋገር ዝግጅታችን ሁለት እንግዶችን ጋብዘንላችኋል። እኚህ እንግዳችን በቀኝ በኩል ኮሎኔል ፍሳ ገብረመድን የቀድሞ የህወሓት ታጋይና የሀገር መከላከያ ሰራዊት አሁን ደግሞ የትግራይ ዴሞክራሲያዊ ፓርቲ ትዴፓ የጸጥታ ዘርፍ ኃላፊ ናቸው። በዚህኛው በኩል ደግሞ ሻለቃ ታመናባተ የቀድሞ የሀገር መከላከያ ሰራዊት የድጋፍና የልማት ማህበር የተሰኘ የበጎ አድራጎት ማህበር ዋና ስራ አስኪያጅ ናቸው። ከነርሱ ጋር የሚኖረንን ቆይታ በመምራቱ አብሬያቸው የምቆየው እኔ ወንድሙ አድማስ ነኝ። እንግዶች አክብሮና ወደው ለቃለም ጠይቅ እዚህ ስለተገኙ በእናንተ በተመልካቾች ስም ከልብ ማመስገን ወዳለሁ። እንኳን ደህና መጣችሁ። ያው እንግዲህ ዛሬ በዋናነት ትኩረት ላይ ያደረገን የምንነጋገረው የአሸባሪው የህወሓት ቡድን እያደረገ ያለውን እንቅስቃሴ ወይም ደግሞ ጦርነት እሱን ለመመከት የፌዴራል መንግስት የሚያደርገውን የጦር አጣፋ በሚመለከት ነው ውይይት የምናደርገው። እና ምናልባት ሻለቃ እርሶ በጠጋ ብለው ያለውን ሁኔታን በማገዝም በመንቀሳቀስም ስላሉበት አሁን እንደው በምን ደረጃ ላይ ነው የሚገኘው? ከእርሶን ጀምር እስኪ። በመጀመሪያ ደረጃ የመከላከያ ሰራዊት እንቅስቃሴ ያው በውስጡ ባሉ አመራሮች የሚመራ እንደመሆኑ መጠን በዛ አመራር ውስጥ እኛ ምንም አይነት ፓርቲሲፔሽን የለንም። እንዲህ ነው እንደዛ ነው ብለን ለማውራትም አቅሙም ስልጣኑም መብቱም የለንም። ግን እንደ ቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር መከላከያ እኛን የሚጠይቀንን ነገር ድጋፍ በማድረግ ላይ እንገኛለን። ለምሳሌ አሰልጣኞችን፣ ሌሎች ክንታይ ክፍሎችን የመሳሰሉትን የቀድሞ ሰራዊት አባላት ለዛ ብቁ የሆኑትን ቀደም ሲልም መዝግበን ይዘን ስለነበረ እነዛን በአገር ጉዳይ ላይ ማንንም ሰው ቢሆን በአገሩና በህዝቡ ላይ የሚያኮርፍ የለም። በወቅቱ በነበረው ስርዓት ላይ እንጂ ኮርፊያችን በህዝብና በአገር ላይ ባለመሆኑ ምንም 30 አመት ብንታሽም ብንወቀጥም በአገር ጉዳይ ላይ ዛሬም አዋራችን አራክ። በዚህ አሁን ባለው የህልውና ጦርነት ላይ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አስተዋጽኦ በማድረግ ላይ ይገኛል። ከዛ ውጪ ግን መከላከያ ያለበትን ደረጃ ራሱ መከላከያ ሚኒስቴር የሚሰጠው ማለት ነው። በእኛ ደረጃ ግን እያደረግን ያለነው ይሄ ነው። እሺ ኮሎኔል ሎደርስ ወልምጣ፣ እንግዲህ ከዚህ በፊትም ባደረግናቸው ውይይቶች የህወሓት ቡድን የሚያደርጋቸው እንቅስቃሴዎች አግባብነት እንደሌላቸው ሲያብራሩ ቆይተዋልና አሁን ደግሞ በአዲስ በሚመስል መልኩ በተጠናከረ መልኩ እርምጃ እየተወሰደ እንደሆነ በአንድም በሌላ መልኩ የሚገለጽበት አግባብ አለ። ራሱን የህወሓት ቃል አቀባይ ነኝ እያለ የሚጠራው ጌታቸው ረዳም እየተመታ ነው እና ዓለም አቀፉ ማህበረሰብ ይድረስልን የሚል ሳቤ ወይም ጽሁፍ መልእክት ሲያስተላልፍ ነበር እና ህወሓት ከዚህ በኋላ ምን አይነት ውሳኔ ይወስናል? የት ነው የሚደርሰው? ምንድን ነው የሚሆነው? እነዚህ የበላይ ሆነው የሚመሩ ያሉ አካላት በወንጀል የሚፈለጉ አካላት ናቸው። ብዙ ዘርፈዋል፣ ብዙም ጉዳትም አድርሰዋል ብዬ ነው የማምነው። ስለዚህ መንግስትም እነዚህ አካላት በህግ መጠየቅ አለባቸው ብለዋል። ንብረትም የነሱ ንብረትም እዚህ ያለም የማገድና የመውረሱ ጉዳይም ተጀምረዋል። ይሄ ለማስመለስና እነሱም እንዳይጠየቁ የሚደረግ ጦርነት ነው ብዬ ነው የማምነው።
ከዚህ አልፎም ህወሓት ተመልሳ ኢትዮጵያ ተቆጣጥራለች የሚለው እምነትና አስተሳሰብ የለኝም። ምክንያቱም ከህብረተሰቡ የተነጠለ ፓርቲ ነው ብዬ ነው የማምነው። ስለዚህ ይሄ ፓርቲ እንደኔም በአካል የጎደልኩበት ስርዓት ነው የነበረ። ስርዓቱ እንደገና በትጥቅ ትግሉ የነበረውን አላማ መሰረት ተደርጎ አይደለም ተግባራው ሲሆን የነበረ። ለግል ጥቅማቸው በጥቂት ግለሰቦች ተጠልፎ ለግል ጥቅማቸው የሚያውሉት የነበረ ጉዳይ ነው። በትግራይ ህዝብ ምንም ተቀባይነት የላቸውም። ስለዚህ ጌታቸው እንዳልከው ጌታቸው ረዳ ከሲኤሉም ሂደን ቢሆን ሂሳብ እናወራረዳለን ብለዋል። ከማን ነው ለማን ከማን ጋር ነው ሂሳብ የሚወራረድ የሚለው ነገር ይህን ግንዛቤ ከሌሎቹ ከትግራይ ውጭ ያሉ ብሔርና ብሔረሰቦች ለመበቀል ነው ብዬ ነው የማምነው። ስለዚህ ይድረስልን የሚለው አባባል አንዳንዱ እንዲያውም ሁለት ቃል ነው የሰማሁለት በዚህ ሳምንት። አንዳንዱ መከላከያ ሰራዊት መቀሌ ማይረግጣትም እንኳን በጦርነት በሰላም ቢሆን ማይረግጣትም ብሎ ተናግረዋል። በሁለተኛ ጊዜ እንደገና ምንድን ነው ያለ የተደበደብን ያለንና የዓለም ህብረተሰብ ይድረስልን የሚለው አቤቱታ አቅርቧል። ሁለት ምላስ ነው የተናገረ። ስለዚህ በዚህ መሰረትም ድብደባውም ይሁን በአየር ድብደባም ይሁን በእግረኛም መከላከያ ሰራዊት መቀጠል አለበት የሚለው እምነትና አስተሳሰብ ነው ያለኝ። ፓርቲ እንደ ፓርቲም ይህንን አቋም ነው ያለው። እኔም ባለኝ አቅምና ችሎታ ለመከላከያ ለመደገፍ ወደ ኋላ አልልም። ከዚህ በፊትም ተመልሼ ነበር። ወደዛ ዝርዝር አልገባም። አሁንም አስፈላጊ ከሆነ ወደ መከላከያ ተቀላቅዬ የአገሪቱም ህልውና ወይ ሰላም ለማረጋገጥ ዝግጁ ነኝ። ሻለቃው ደርሶ ልምጣ። ምናልባት እንግዲህ ከመንግስት የተነጋገራቸው ነገሮች ከዚህ በፊትም ያነሳናቸው ነገሮች አሉ። አሁን በአዲስ የጀመረበት በጣም የተጠናከረ ማጥቃት እያደረገ እንደሆነ ይታመናል። ና ምናልባት የዚህ ጦርነት መራዘም ምን አንድምታ ያለው ነው? ከዚህ በኋላ ምን ስጋት ይኖራል? በመጀመሪያ ደረጃ ይህ ጦርነት ተራዘመ የሚለው ጉዳይ የወታደራዊ ሳይንሱን ሂደት ለወታደሩ ብንተው ይሻላል። ምክንያቱም አንድ መከላከል መያዝም ሆነ ማጥቃትን ለመሰንዘር የራሱ የሆነ ፕሮሲጀር አለው። ኃይል ማደራጀት፣ መሳሪያ ማቀናጀት፣ የማጥቂያ እቅዶችን የማቀድ ወዘተረፈ የመሳሰሉትን ነገሮች በሙሉ ማደራጀት በአንድ ቀን ጀንበር የሚፈጸም አይደለም። ስለ ጠላት ማወቅም በአንድ ደቂቃ በአንድ ቀን ጀንበር የሚሆን አይደለም። የጠላትን ኃይል አቋም ካወቅክ በኋላ የራስን የማጥቃት ሂደት ለመሰንዘር በውስጡ ያሉ አመራሮች ዝግጁነታቸውን መንግስት ሲያምንበትና ይሆናል ብሎ ውጤት ይገኝበታል ብሎ ሲገመግም ወደሚባለው ጉዳይ መግባት ይቻላል። እና ዘገየ የሚለው ይሄ የኛ የሲቪሎች እኔ አሁን እንደ ሲቪል ነው ራሴን የምቆጥረው እና የሲቪሎች ግምትና አነጋገር ነው የሚሆነው። ወታደራዊ ሳይንሱን ለሚያውቀው ሰው ዘገየ ፈጠነ የሚለው ጉዳይ የወታደሩ አቅም ውስጥ ያሉ አመራሮች የሚወስኑት ውሳኔ ነው የሚሆነው። ሁልጊዜ በአንድ አማርኛ አባባል ምን አለ? ሲሮጡ የታጠቁት ሲሮጡ ይፈታል ይባላል። ስለዚህ ውጊያ ቀልድ አይደለም። ይሄ ስክሪፕቶ የሰው ደም ነው። ይሄ አጥንት ነው። ሁለቱን ስታዋህድ በሰው ህይወት ላይ ነው የምትወስነው። እና ከዛ በፊት ብዙ የምታወጣ የምታወርድ የምታጠነጥናቸው ነገሮች አሉ። የሚቆስልብን ቁስለኛ የሚያነሳ መኖር አለበት። በቂ የጦር መሳሪያ ልታጠቃ የምችልበት መንገድና ዘይቤ፣ የሰው ኃይልህ የተደራጀና ብቃት ያለው መሆኑን፣ ለድል የምትበቃ መሆኑን፣ እነዚህም በሙሉ ግምት ውስጥ አስገብተ እንጂ ወደፊት የምትሄደው ለማጥቃት የሚሆን ለመከላከል ዝም ብሎ ቆየ ዘገየ በሚለው ብቻ ዘለህ የምትገባበት አይነት ስላልሆነ መንግስት በራሱ መንገድና በራሱ ዝግጅት ማጥቃቱን ይሰነዝራል ብዬ አምናለሁኝ። ከዛ ውጪ ቅድም ወንድሜም ጠቅሶታል፣ ካሁን በኋላ ህወሓት ወይም የህወሓት አመራር ነን የሚሉ ጥቂት ሰዎች ተመልሰው ኢትዮጵያን አደጋ ይፈጥሩባታል ወይም አደጋ ያመጡባታል የሚል ቅንጣት ያህል ጥርጥር የለኝም። በህግ ማስከበሩ አይተናል። በአሁን ሰዓት የህግ ማስከበሩ ዘመቻ የወለደው የህልውና ማስከበር ዘመቻ አለ። ይሄ የህልውና ዘመቻ ማስከበር ለአንዴና ለመጨረሻ ጊዜ እልባት የሚገኝበት እንጂ እንደ ባለፈው የሚዝረከረቅ አይነት ይሆናል ብዬ አላስብም፣ አልገምትም።
ምንድናቸው እነዚህን ነገሮች ሊያጎሉልን የሚችሉ እንደውን ደባለሙያ ስናያቸው አይ ከዚህ አግባብማ ከተባለ በቃ ትክክለኛ ውሳኔ ይሆናል ብለን እንድናይ ምናነሳቸው ነገሮች ምንድናቸው ምን አሉ ማስረጃ በየት በምን ላይ በማጥቃቱ ላይ ነው ማጥቃቱ ላይ ከዚህ ከስካሁኑ እንደነበረው አይሆንም ልንል ያሳምኑን የሚችሉ ነጥቦች ምንድናቸው ለምሳሌ መከላከያ በመጀመሪያ ደረጃ ኢኒሻሊ ከመነሻው ብታይ ህወሓት የኢትዮጵያን ሰራዊት በሙሉ አኮላሽቶታል ሁለተኛው ጠቅላላ ሰራዊቱን በሙሉ ከላይ የመረስ ከታችኛው አመራር ድረስ በራሱ መዋቅርና መንገድ አዘጋጅቷቸዋል በሶስተኛ ደረጃ የኢትዮጵያን መሳሪያ በአጠቃላይ መቀሌ ውስጥ እንዲቀበር በየቦታው በተለያዩ ጋራዎች ላይ ተቀብሎ እንዲቀመጡ አድርገዋል በሶስተኛ ደረጃ መቀሌ ውስጥ ያለው ለባድመ ውጊያ ተብሎ የሄደው ሰራዊት በሙሉ ከዛ እንዳይወጣ ተደርጎ ህዝብና ጻድ መንገድ ላይ አስተኝቶ ዘው አስቀርተውት መጨረሻ ላይ ጥቅምት 24 የፈጸሙት ወንጀል እናቃለን ይሄ ሁሉ ሲሆን አሁን ያለው ዲሞክራት መንግስት የዶክተር አብይ መንግስት ሲመጣ ምንም ነገር ይዟል ባዶ እጁን ነው የተረከበው ከሰራዊትም አቅም ከመሳሪያም አቅም ከምንም አቅም እንደገና ነበር ሰራዊት ደግሞ በዛ በትግራይ ምድር ላይ 21 አመት የኖረ ነበር ሰራዊት ሲመጣ እርሱም የሚሆን ሰራዊት በመስላቅና በደቡብ የተወሰኑ ያሉት ናቸው የነዚህም ስትራክቸር ቢሆን በህዋት አማራሮች የተያዘ ነበር ለዚህ ነው ሰራዊቱ ተኮላሽቶ ነበር የምልህ ስለዚህ ያን ሰራዊት ከተመጣ በኋላ በአማራ ደረጃ ሩቅ ያለውን ተው እዚህ መከላከያ ውስጥ የነበረው መገናኛ ቢሮ ምን ሲያደርግ ነበር ግንኙነት እንዳይኖር መገናኛውን አኮላሽተውት ብዙ ነገር ፈጽሞ ነበር የተደረሰባቸው ሪፖርት እንዳይደረግ ማከላከያ መንግስት ሪፖርት እንዳይኖረው አሁን መከላከያ ሪፎርም አድርግ ያለው ሪፎርሙ እታይ ድረስ አልወረደም አሁን ሪፎርሙ እታይ ድረስ ወርዶ ማን ምንድነው የሚለው አብጠርጥሮስ ካላወጡ ድረስ አሁን አንተ መታነሳው ጥያቄ እንደገና ፌል ያደርግ ይችላል ስለዚህ መንግስቱን ያለው አማራጭ ምን ነበር ሰራዊቱን ማደራጀት የጦር መሳሪያ ማደራጀት ከህግ ማስከበር በስተጀርባ መልሶ ማጥቃት ቢደረግ እንዴት መከላከል እንደሚቻል ማቀድ እነዚህ ቀላል ስራዎች አይደሉም አንድን ሰራዊት አሰልጥኖ ለማውጣት በቃት ያለው ሰራዊት አሰልጥኖ ለማውጣት ሚኒመም ቁ አንድ አመት ያህል ያስፈልጋል እሱን ስትፈጥን ነው አንቁ 3 እና 6 ወር አሰልጥኖ የምታወጣው ሰራዊት ለመከላከልና የክልልን አካባቢህን ጸጥታውን ለማስከበር ካልሆነ በስተቀር ለመልሶ ማጥቃት ብዙ ዝግጅቶች ይፈልጋል ብዙ ጥንቃቄዎች ይፈልጋሉ ይሄን ሰራዊት ወስደ ከነበሩ ሰራዊት ጋር ማዋሃድ ያስፈልጋል አንድ እንዲሆን ማድረግ ያስፈልጋል እነዚህም በሙሉ ያሉት አመራሮች እየሰሩ መሆናቸው አቃለው ይምርግጠኛን መናገር ይችላል ይሄ ከተሰራ በኋላ እንግዲህ ቀደም ሲል ከመስከረም 24 በፊት የነበረው መንግስት በህዝብ የተመረጠ መንግስት አይደለም ብዙውን ጊዜ ከመስከረም በኋላ አገር ተፈርታለች ሲባል የነበረ ነው አሁን በህዝብ የተመረጠ መንግስት አለ ይሄ በህዝብ የተመረጠ መንግስት ሙሉ ስልጣን አለው መከላከያውን የማዘዝ እንዲፈጽም የማድረግ ሁሉ ነገር የማድረግ ሙሉ ስልጣን ስላለው ከአሁን በኋላ እንግዲህ መንግስት የራሱ ንቅድ የራሱ ፕሮግራም ስላለው በእቅዱና በፕሮግራሙ መሰረት የዚህን ጦርነት ፍጻሜ በቅርብ ቀን ለህዝብ ያሳያል ይያምናለሁ እሺ ኮሎኔል ወደርሶ ስመጣ ምናልባት እንግዲህ ብዙ ነገሮችን አስተውልኛል ህዋት ከህብረተሰቡ የተነጠለ ፓርቲ ነው እና ደግሞ ከዚህ በኋላ የሚያደርገው እንቅስቃሴም የትም የሚያደርስ አይደለም የሚል ሐሳብ ይሰጣልና ምናልባት እንደው ከትግራይ ህዝብ የተነጠለ ፓርቲ ከሆነ ከዛ በፊት ተጠቁ የተባሉበት ወይም ደግሞ ኮብልዋል የተባሉበትን ሁኔታ አንስተን ከዚህ በፊት የተጫዋወት ነው ሁኔታ አለና ለምንድን ነው የትግራይ ህዝብ ይሄንን ቡድን ራሱ ከሀገር መከላከያ ውጪ ከህዝቡ ከነጠለው ህዝቡ ለምንድን ነው የህዋትን ቡድን ይዞ ለመንግስት ማስረከብ ያልቻለው ወንድሜ እንደገለጸው የጥቅምት 24 የተወሰደ እርምጃ ትክክል አይደለም ተደጋጋሚ ግዢዋለሁ የነበረ መሰሪያም እዛ 85% የሚሆን ትግራይ ነው የነበረ ከኢትዮ ኤርትራ ጉዳይ ጥሩ ግንኙነት ስላልነበረ ስለዚህ ይሄ ለውጥ ከመጣ በኋላ ከኤርትራም ጥሩ ግንኙነት ከተፈጠረ በኋላ ወደዚህ እንዳይመጣ ህዝቡ የት ነው ትታችን ነው የምትሄድ ምናምን የሚለው ነገር ብዙ ስራዎች ይሰሩ ነበር በመንግስት ወድመዋል በወቅቱ በድሮን ይሁን በአየር እንደወደመ የወደመ መሆን አቃለው
ከዛ በኋላ ጦርነቱም ተጀመረ። ጦርነት ከተጀመረ በኋላ በሶስት ሳምንት ሙሉ ህወሓት የሚባል ድርጅት ሙሉ ለሙሉ ጠፍቶ ነበር። ዶክተር አብይ ያሉትና ብርሃኑ ጀነራል ብርሃኑ ጁላ ያሉትን እግረኛ ሆነዋል፣ ድቁየትም ሆነዋል፣ ተበታትነዋል የሚለው ቃል እኔ አምንበታለሁ፣ እቀበለዋለሁ። ዶክተር ደብረጽዮን ሰራዊት የሚባል አልነበራቸው፣ እንደ እንሽላሊት ድንጋይ ላይ ነው ተቀርቅረው የነበሩ። ያን ጊዜ የትግራይ ህዝብ እነ ስብሃት እና መሰሎቹ እንዲያዙ ያደረገ የትግራይ ህዝብ ነው። እዛ ስለነበርኩ ከዚህ በፊትም ነግሬያለሁ። የሞቱም የት እንዳሉ ጠቁመው ለመከላከያ ሰራዊት እንዲገደሉ ያደረጓቸውም የትግራይ ህዝብ ነው። ከዛ የትግራይ ህዝብ ከህወሓት ሰቆቃ ተጋላግለናል ወይ እንደገና ነጻ ወጥተናል የሚለው አስተሳሰብ እምነትና ይዞ በርና መስኮቱ ከፍቶ ነው ለመከላከያ ሰራዊት ተቀበለው የነበረ። እኔ እዛ ስለነበርኩ ነው። አዎ፣ ከዛ ከተቀበለው ቀደም በየገለጽኩልህ ወደ ዙርዙር አልገባም። በህዝብ ቆሞ በህዝብ አያያዝ ትክክል አልነበረም። ህወሓትና የትግራይ ህዝብ አንድ አድርገህ የማየትና እርምጃዎች የመውሰዶች ነበሩ። አሁን መውሰድ በሚኖርበት ጊዜ አንተ ጠይቀኸኝም የህዝብ ጦርነት እንዳይሆን ስጋት አለኝ ብያለሁ ወታደር በመሆኔ። ከዛ በኋላ ብዙ ችግር በሚደርስበት ጊዜ ወደ ዙርዙሩ አልገባም፣ ከዚህ በፊትም ተናግሬዋለሁ። መጀመሪያ የነበረ የአካባቢው የነበሩት ምልሻዎችና የሰራዊት አባላት የነበሩ በብዛት ምን የነበረ አብረው ነው የሚዋጉት የነበሩት። ስለዚህ እኛ ህወሓትና የትግራይ ህዝብ የማይለይ ከሆነ በንብረታችን ሁን በህይወታችን ወዘተ ስራዎች የሚሰራ ከሆነ የሚለው ነገር ከመንግስት ከአሁን አዲሱ መንግስት ይልቅ የድሮ ሸይጣኖች ይሻሉኛል የሚለው ነገር አስተሳሰብ የያዘ ይመስለኛል ተናግሬያለሁ። ስለዚህ ስህተቱ የማን ነው? በአፈጻጸሙ እስኪ አሁን ተነጥሏል ያሉበትን ህወሓት አሁን ከህዝቡ ከህብረተሰቡ የተነጠለ ፓርቲ ነው ያሉበትን እና አሁን ተነጥሏል ካሉኝ ለምንድን ነው ህወሓትን ይዞ ለመንግስት ማስረከብ ያቃተው? ምን መሰለ ልሰምርበት፣ መከላከያ እርምጃ ከወሰደ በኋላ ወይ ህግ የማስከበሩ ስራ ካጠናቀቀ በኋላ ሞላይዝ አልተደረገም ህዝቡ። አንዱ በእርዳታ መልክ አሁን ሁሉ እንዲዳረስም አልተደረገም፣ ነግሬ ያለው ከዚህ በፊት ህወሓትም የህወሓት አመራሩም እንዲያዙና በህግ እንዲጠየቁ በሚያደርግበት ጊዜ ያለ አስፈላጊ ጥቃት ከመረቦት የመፈናቀል ህይወቱ የማጣት የመደፈር ተከስተዋል። እዛ መንግስትም አምኗል እኮ ራሱ ከ180 ያህል ወንጀለኞች እኮ ለፍርድ አቅርበዋል። ይሄ በሚሆንበት ጊዜ ስለዚህ ይሄ ህዝብ ንብረታችን ቀደም እንደገለጽኩልህ አደጋ የሚደርሰን ከሆነ የሚለውን ነገር ወደ ማክሮፍ ገብተዋል። ቀደም ጊዜያዊ መስተዳደሩም እዛ የነበረ ህብረተሰቡ ወጣቱ ቀርቦ የመነጋገር ህብረተሰቡም ቀርበ የመነጋገር ስራዎች አልነበሩም። ስላልነበረ ወይ እንደገና ከመንግስት ጋር ደጋፊ እንዲሆን ካላደረገ አመራሩ ህዝቡ እንዴት ብሎ ሊያግዝ ይችላል? ስለዚህ ግልጽ ለማናገር ያህል የጊዜያዊ መስተዳደር የነበሩ አካላት የአንድ ሳንቲም ሁለት ገጽታ ናቸው፣ ህወሓት ናቸው የሚለው እምነን ያለ ሁሉም ማለት ግን አይደለም። በአብዛኛው ይህ ህብረተሰቡ እንዲደራጅ ከማድረግ ይልቅ ህብረተሰቡ ከመንግስት ጎን እንዳይሆን የማድረግ ጉዳይ ስለነበረ የህብረተሰቡም ህወሓት እንደምታውቀው የመደናገር ስራ ከፍተኛ ችሎታ አላቸው። ይሁን የምንላቸው የነበረ ተከበባችን እንላችሁ ነበር። አዎ፣ የኤርትራ ሰራዊትን ገብቶ ጨፈጨፋችን፣ ንብረታችን ዘረፈ፣ የሌላም ልዩ ኃይል ሞቶ እናንተ አፈናቀላችሁ የምንላቸው የነበረ ይሄ ነው የሚለው ነገር ቅስቀሳ አድርገውለታል። ህብረተሰቡ በቀላሉ እንዲደናገር ወይ እንዲሸወድ ተደርገዋል፣ ተጠቅመዋል። ባለሆንኩ ብያለሁ። ህወሓት አሁንም ትደመሰሳለች እርግጠኛ ነኝ፣ ካለ ሁኔታ ነዋራ ሁኔታ በማየት ማለት ነው። ከሚያደርጉት የነበሩትን ሴራ በማየት የኢትዮጵያ ህዝብ አይቀበላቸውም፣ ሊቀበላቸው አይችልም። የሆነ ግን አሁን
መከላከያ ሰራዊት ይገባል። መከላከያ ሰራዊት ከበፊቱ የነበረው ደካማ ጎኑ ተሙሮ ትክክለኛ አያያዝ ማድረግ አለበት እንጂ ሁኔታው ይሄን ነው ብዬ ነው እኔ ማምነው። እሺ ሻለቃ ምናልባት እስኪ እንደው አሁን መንግስት ያለበት ውጥረት ይታወቃል። በተለያዩ አካባቢዎች እንግዲህ ህዝብ በጣም ያለቀ ነው፣ የሞተ ነው ያለው። በተለይ ምዕራብ ወለጋ ላይ በጣም አስቸጋሪ ሁኔታዎች እንዳሉ ይጠበቃልና እነዚህን ሁኔታዎች እነዚህን አጠቃላይ የጸጥታ ሁኔታዎች በተቀናጀ ሁኔታ መፍታት እንዲቻል ህብረተሰቡ ወይም ሌላ አካል ምንድነው ማድረግ ያለበት? ከማን ምን ይጠበቃል? ምን ስራ ስላልሰራን ነው ይህን ጦርነት ያራዘም ነው በሌላ አካባቢ ውስጥ ጦርነት የተፈጠረው? በመጀመሪያ ደረጃ በምዕራብ ወለጋ አካባቢ ያለው የኦነግ ሸኔ ተዋጊ ከኦሮሚያ መንግስት ኃይል ውጭ ወይም አቅም በላይ አይደለም። ኔቨር ኤንድ ኤቨር። ነገር ግን የኦሮሚያ መንግስት እስከታይ ድረስ ሪፎርም ስላልሰራ እስከታይ ድረስ ያሉ አመራሮቹ ማጆሪቲው ማለት ይቻላል የኦነግ ቀኝ እጆች ናቸው። ስለዚህ በዛ አካባቢ የዘር ግጭት ለማስመሰል አማራውንና ኦሮሞውን ለማጋጨት በአንድ አካባቢ የሰፈረውን የአማራ ብሔር እንዲጠቃ በማድረግ በሁለቱ ብሔሮች መካከል ያለውን ስብጥርና አንድነት እንዳይኖር ለማድረግ የሚደረግ ሴራ ነው። ይሄ ሴራ ደግሞ በኦነጎች ብቻ የሚጠነሰስ ሳይሆን አሁን ባለው ስትራክቸራል ታይ ድረስ ወርዶ እንደገና ካልተፈተሸና ካልታየ በስተቀር ህዝቡም የሚጮኸው ይሄን ነውና ከኦሮሚያ መንግስት ኃይል በላይ አይደሉም። በምንም መስፈርት በምንም መልክ በወታደራዊ አመለካከትም ብትጠይቀኝ በሲቪል ዝም ብሎ ኢኖሰንት በሆነ ሰው አመለካከትም ብነግርህ የኦነግ ሸኔ ኃይል ከኦሮሚያ ጸጥታ ኃይልና ከኦሮሚያ ፖሊስ አቅም በላይ አይደለም። ማሳያ ምንድን ነው? ማሳያው የኦነግ ኃይል ስንት ነው? ኦነግ የታጠቀው መሳሪያ ምንድን ነው? የኦሮሚያ ልዩ ኃይል ብዛቱ ምን ያህል ነው? የኦሮሚያ ፖሊስ ብዛቱ ምን ያህል ነው? የታጠቀው መሳሪያ የመንግስት መሳሪያ ነው ምንድን ነው? ኦነግ ሸኔ የሚያቀነቅነው በየት በኩል ነው? በወለጋ በምስራቅ ወለጋ በኩል ነው። የኦሮሚያ ኃይል ግን የት ነው ያለው? ይሁን ሙሉ ኦሮሚያን ይዞ ነው ያለው። ስለዚህ በአንድ ግንባር የተከሰተን ነገር የኦሮሚያ ኃይልና ፖሊስ ሊቋቋመው አይችልም ብሎ በምንም መስፈርት አንድም ነገር ማሳመኛ ማቅረብ አይቻልም። በአንድ ወቅት ሰምቻለሁ፣ አንድ የኦሮሚያ ጸጥታ ቢሮ ይሁን አምኖት ሹር ይሄ እኮ ኃይል ከወያኔ ጋር ተመሳጥሮ የመጣ ኃይል ስለሆነ በሰሜኑ እንደሚደረገው ሁሉ እኛም ጋር የኢትዮጵያ ሕዝብ መረባረብ አለበት የሚል ሀሳብ ሲያቀርቡ ሰምቻለሁ በጆሮዬ። በመሰረቱ ይሄ ኃይል በምንም መስፈርት ከኦሮሚያ ኃይል ውጭ አይሆንም፣ ሊሆንም አይችልም። የአመራር ሽንፈት ካለ፣ የአመራር የስነ ልቦና ሌብነት ካለ ብቻ እንጂ ያ ነገር ሊፈጽም የሚችለው በፍጹም በፍጹም። በተለይ በዚህ አካባቢ የስነ ልቦና በህዝቡም ላይ በወጣቱም ላይ መስራት አስፈላጊ ነው። አሁን እየተሰለበ ያለው ስነ ልቦና ነው። ኦነግ ሸኔ የመጣው አዲስ አበባ ሊገባ ነው ይላል። ኦነግ ሸኔ አዲስ አበባ ከገባ እኛ እንዴት አድርገን ነው ከእሱ ጋር የምንዋጋው? ነገ ቤተሰባችን እኛ ምን እንሆናለን? የሚል በጣም ራስን የሚጎዳና የሚገል ስነ ልቦና አለ። እነዚህ ስነ ልቦናዎች ተከላክሎ ህዝቡን አስተምሮና አዘጋጅቶ አንቅቶ አሁን ያለውን ታች ድረስ እስከ ወረዳ ድረስ ያለውን አመራር ሪፎርሙን በደንብ አድርጎ አብስሎ አይቶ የሚመነጠረውን መንጥሮ ትክክለኛ እርምጃ መውሰድ ከተቻለ ከኦሮሚያ ኃይል ውጭ አይደለም። በምንም መስፈርት ነው የሚል በወታደር ያነጋገር። ከዛ ውጭ በኦሮሚያ ክልል የእኛ የቀድሞ ሰራዊት የድጋፍና የልማት ማህበር ከዘመቱት ውጭ ማአት ሰራዊት አለን። እዛኛ በእነሱ መጠቀም ይችላሉ። በእጃቸው ላይ ያለውን ኃይል እኮ አልተጠቀሙም እኮ። በእጃቸው ላይ ያለውን የቀድሞ ሰራዊት ቢጠቀሙ ቢያሰማሩ በእርግጠኛነት በውጊያ ብስለት ኦነግ ሸኔ ከቀድሞ ሰራዊት ይሻላል ብሎ የሚፈረጅ ማንም ሰው የለም። እስኪ ይሄን ካነሱ ሻለቃ እዚሁ ላይ ጥያቄ ልጨምር። ምንድነው ታዲያ እነዚህን ኃይሎች እነዚህ ባለስልጣናት በጠቀሱበት አግባብ በዚህ አይነት ሆኖ የሚንቀሳቀሱ ከሆነ ሰላሙ ይመጣል ወይም ደግሞ ሀገራዊ ጸጥታው ይከበራል ብሎ ሊያስተማመን የሚችል እንደ ሀገር እንደ ህዝብ ምን ነገር አለ? ግዴታ ነው ሪፎርም ምን እሱን አይደለም እንዴ? ጸጥታ እንዲመጣ ከፈለክ ማሸነፍ የምትፈልግ ከሆነ ከአመራር ጀምሮ እስከ ታችኛው ድረስ ሪፎርሙን መዘርጋት አለብን። ማንን ነው የምጠብቀው? በምክር ቤት ስብሰባ ላይ እኮ አመራሮቹን ሰብስበው ጠቅላይ ሚኒስትር አብይ መመሪያ ሰጥተዋል እኮ እንደ ሶስት አመቱ አንቀልድም ብለዋል እኮ። ትክክል። አዎ ይሄ ከዚህ
እውነት እንግዲህ እንደ 3 አመቱ ማንቀልል ከሆነ አሁን ነው አስራው ማሳየት በየአካባቢው ዘራፍ የሚለውን አሁን ነው ማብረድ የሷይል እኮ አልጠፋም የኢትዮጵያ ህዝብ እኮ ቮለንተሪሊ እየሞተ እየተሰዋ እየሄደ እኮ ነው ይሄ ከሆነ አመራር ያስፈልጋል አመራር ካለ አመራሩ በትክክል አጣጫ ካሳየ የኢትዮጵያ ህዝብ ዛሬ ነገም ወደፊት ማሸናፊ ነው በኦሮሚያ ክልልም አንድ እቅፍ የማይሞላ ኦነክሽኔ የኢትዮጵያ ህዝብ ሊያስደነብር አይችልም የኦሮሚያን ህዝብ ሊያስደነብር አይችልም ከልቤ ነው ምነግር እስቲ ኦሮሚያ መንግስት ለቀድሞ የኢትዮጵያ ስራይት በኦሮሚያ ክልል ያላችሁ አማራው ጥሪ እንዳረገው ጥሪ ያርግና እኛ መመራን እስትናል አባሎቻችን ኦነክሽኔ እስከ ደንበር አልፎ ይምጣ ኃይል አላጣንም እኮ ሰው አላጣንም እኮ አስተባብሮ ያንን ፕራክቲካል የሚያደርግ ነው ኦነክሽኔ ትናንትና አለም በወለጋ በኩል ብቅ ያለው የድሮ ኦነግ እኮ ገብቷል ልጁን እንትን ብሎ በሰላማዊ መንገድ የምታገለው ብሎ አመራሩንም በአስመርጦ እኮ አስገብቷል አለም ምክር ቤት ገብቶ የለም ማንቀጀላ አዎ ገብቶ የለም እሱ የኦነግ አመራር አለም ስለዚህ ኦነክሽኔ ከዛ ውስጥ ተገንጥሎ ወጥቶ ወንክሽኔ እኮ ምን ጃልመሮ ትናንትና ሰው ዩኒቨርሲቲ ሁለተኛ ዓመት ተማሪ የነበረ ወያኔ አስሮ ቀጥቅጦ ሲያሳዩ አለም ኦነግ ሄደ ዳይ ተመልሶ ከወያኔ ጋር ግንባር ፈጥሮ የኦሮሚያን ህዝብ ጠላት መልሶ ወደ ኦሮሚያ ማምጣት ማለት የኦሮሚያን ህዝብ መናቅ ማለት ነው የኦሮሚያን ህዝብ እንዳልነበረ ማሳየት ማለት ነው ስለዚህ ይሄንን ባለበት ቦታ ለማቆምና እሱም ላይ አክሽን ለመውሰድ ኦሮሚያ በቂ ሰው አይላለም ማዘጋጀት ማደራጀትና መጠቀም ብቻ ነው ከሱም ይፈልጋው እሺ ኮሎኔል ወደርሶ ለምጣ ምናልባት እንግዲህ የህዋት ቡድን ጫካ በገባበት ርሶ ቀደም ብሎ እንዳብራሩት ሂሳብ አወራረዳለው ብሎ ወደ ሌሎች ክልሎች በመግባት ያደረሰውን ጥፋት ይታወቃልና ምናልባት እንግዲህ እነዛ በዚያ የጠፋባቸው ሰዎች ያው ወራሪው የህዋት ቡድን ነው ያጠፋብን ብለው ይጠይቃሉ ሆኖም ግን የትግራይ ተወላጆች የሚባሉ ለነጻነታቸው ነው በሚል ሰበብ ወጥተው ያለቁ የወደቁ ህፃናት ነፍሰ ጡሮች እናቶች ወጣቶች ሂሳባቸው በማን ነው የሚወራረደው ከማን ነው የሚጠየቀው ደማቸው ምንድነው ያረጉ ያሉት ወደ ትንሽ ወደ ሻለቃ ያሉት ነገር ትንሽ ልጨምርና አንተ ወደ ጠየቀው ልመለስ አንዱ ወታደራው ኃይል የመጨረሻና የመጨረሻ አማራጭ እንጂ ጦርነት አይደለም ዋናው አማራጭ ስለዚህ ይሄንን በትግራይ የተደረገ ነገር በመከላከያ የተገኘ ድል በጊዜያዊ መስተዳድሩ ተኳላሽቷል ብያለሁ አሁንም በኦሮሚያ አንዱ መስተዳድሩ መልካም ስራ መስራት አለበት በፍትህ ይሁን በሌላ ሌላ በሙሉ ህዝቡ ከመንግስት ጎን እንዲሰለፍ ስራዎች መሰራት አለበት አንድ እሳቸው እንዳሉት አንድ ወጣት እንዲደራጅ ማድረግ ነው ወደ የመንግስት ደጋፊ እንዲሆን የማድረግ ስራ ምንድነው የመስተዳድሩ ስራ ነው ስለዚህ መከላከያ ገብቶ ቢመታም ቢያሸንፈውም ስለዚህ መዋቅሩ ህዝቡ የማያደራጅ ከሆነ ወደ መንግስት ጎን የማያሰልፍ ከሆነ ተመልሶ ነው የሚመጣ ስለዚህ አሁንም የመንግስቱ መዋቅር በደንብ አሰስ መደረግ አለበት የሚለው እምነት እና አስተሳሰብ ነው ያለኝ ስለዚህ መከላከያ አንዱ ነገር የዛፍ ደግፎ የሚይዘው አፈር ነው ለስሩ ስለዚህ አፈሩ ቆፍረህ ባዶ ካደረከው ዛፉ ምን ይሆናል ይወድቃል የሰራ የፖለቲካው ድርጅቶችም ደጋፊ ማን ነው ህዝብ ነው ከህዝብ እንዲነጠል የማድረግ ስራ መሰራት አለበት ይሄ የህዝብ ስራ ከህዝብ እንዲነጠል የማድረግ ብዙ ስራዎች አሉ አንዱ ከዚህ ራሱ ኦነክሽን ነው የተባለ እዛ ገብቶ የሚያደርገው ያለው ነገራት ከአማራ በአማራ ላይ የሚወሰድ ያለው እርምጃ የትክክል አይደለም ወደ መበቃቀል የሚያስወስድ ነው ብሎ መስተዳድሩ ማስተማር አለበት በኋላ እኮ ወደ መበቃቀል ነው ሊሄድ የሚችለው ይሄ ስራ እንዲደርቅ ወይ ተቀባይነት እንዳይነራቸው የማድረግ ስራ ምንድነው መንግስታው መዋቅር ነው እንድክስቶር ናሽን ስራ ምንድነው ስራው ይሄ እኮ ነው ስራው
የሆነ ጸጉ አገሮች እኮ ምንድነው አንድ ተዋዳድሮ አንድ sultaan በሚመጣ ጊዜ እኮ እነዚህ ኢንዶክትሪኔሽን የሚባሉ ኢዞኖሚ ገባ ለምን የራሱ አላማና ፖሊሲ ለማስረጽ ስለዚህ ይሄንን ስራ መሰራት አለበት እየተሰራ አይደለም ሁለተኛ እንደገና ሊያግዝ የሚችል የቀድሞ ሰራዊት ይሁን የበኋላ የነበረ ሰራዊት ይሁን ሊያግዝ የሚችል ሰው እኮ አለ ና አግዘን የማለት በር ክፍት አለማድረግም ችግር አለበት ስለዚህ ይሄ መንግስትም ይሄ ማየት ያለበት ይመስለኛል።